ተነስተልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆነ ለናቸው መረጃዎች አጠናክረን ይዘንቀረብን አበይት ነጥቦችን እናስቀድም። ዛሬም የድሮን ጥቃቱ ተደግሟል። በአማራ ክልል ትላንት ከተፈጸመው የድሮን ጥቃት በተጨማሪ ዛሬም ሌላ የድሮን ጥቃት እንደተፈጸመና ንጹሃን እንደተገደሉ ተዘግቧል። ዝርዝሩን ይዘናል። ወደ ቤተሰቦቻችን ሰሞኑን ወደ እናንተ ባደረስነው የዜና ወጃችን የፖለቲከኛው በቴዎርጌሳ እንግዲያ ተከትሎ ኢሰመኮ የሚያደርገው ምርመራ በመንግስት ጫና ምክንያት አቁመዋል መባሉን ዘግበን ነበርም። አሁን ላይ ምርመራውን በተመለከተ ከኢሰመኮ አዲስ ነገር ተሰምቷል። መረጃውን አስደምጣችኋለን። በኢትዮጵያ ፊት ለፊት በሚደረግ ጦርነትና ውጊያ ከመያልቀው ህዝብ በተጨማሪ ገበሬዎች፣ ተማሪዎች፣ የሃይማኖት መሪዎች እንዲሁም ሌሎች ወይ በተናጠል አለም በጅምላ ተረሽነዋል። ዛሬም በጥይት ተደብድቦ መገደል፣ በድሮን በጅምላ መጨፍጨፍ የኢትዮጵያውያን ጣፈንታ ሆኖ ቀጥሏል። ይህንንም በዝርዝር የምንመለከተው ጉዳይ ነው። ከነዚህ መረጃዎቻችን በተጨማሪም ሶማሊላንድ ከኢትዮጵያ ጋር የደረሰችበት የባህር በር መግባቢያ ስምምነት አተገባበርን ወደ ሁለተኛ ምዕራፍ ተሸጋግሯል ማለቷን እንዲሁም ሌሎች ጉዳዮችን አካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ ያደረጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት እንጋብዛለን። አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ፊት ለፊት በሚደረግ ጦርነትና ውጊያ ከመያልቀው ህዝብ በተጨማሪ ገበሬዎች፣ ተማሪዎች፣ ነጋዴዎች፣ የመንግስት ከፍተኛ ባለስልጣናት፣ ጄነራሎች፣ የሃይማኖት አባቶች፣ ባገዳዎች፣ የኪነሰዎች፣ ፖለቲከኞች አንድም በተናጠል አለም በጅምላ ተረሽነዋል። በቅርቡም በጥይት ተደብድበው የተገደሉት በቴዎርጌሳ የመጀመሪያው አይደሉም፣ ምናልባትም የመጨረሻውም አይሆን ይሆናል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የኢትዮጵያን ሁለት ትልልቅ ነገር ግን በአመጽ ግጭት ሁከትና ውጊያ የሚታጠቡትን ክልሎች ጎብኝተዋል። ጠቅላይ ሚኒስትሩ ነቀምትና ባህር ዳር ላይ ባደረጉት ንግግር የሰላም አስፈላጊነትን ሰብከዋል። በየክልሉ የሸመቁ አማጽያን የየክልሉ መስተዳድሮችን እንዲቀላቀሉም ጥሪ አቅርበዋል። በአማሩ የኦሮሚኛና የአማርኛ ቃላት የተሰበከው ሰላምና የሰላም ጥሪ ገብር የሚሆንበት መንገድን አለመጠቆማቸው ግን ጉዳዩን ባጭሩ ይቀጨዋል። የጠቅላይ ሚኒስትሩ የሰላም መልእክትና ጥሪ ሲንቆረቆርም ዓለም አቀፍ የመብት ተሟጋች ድርጅቶች ኢትዮጵያ ዛሬም ለእልቂትና ፍጅት እንጂ ለሰላም ሩቅ መሆኗን መዘገባቸው ነው ሐቁ። ለአብነትም እውቁ የኦሮሞ ነጻ አውጪ ግንባር ኦነግ ፖለቲከኛው በቴዎርጌሳ መቂ ኦሮሚያ ክልል ውስጥ በጥይት ከተገደሉ ሶስተኛ ሳምንታቸው ላይ ናቸው። ኦሮሚያ ፖለቲከኛን፣ አርቲስት፣ ምሁር፣ የጦር መሪ፣ የሃይማኖት ሰባኪ ወዘተ በየጊዜው ታበቅላለች። የዚያን ያክል ደግሞ ብዙዎቹን ለፍሬ ሳታበቃ ትቀጫለች። ጠቅላይ ሚኒስትር አብይ አህመድ ባለፈው ረቡዕ ነቀምት ወለጋ ስታዲየም ለተሰበሰበው ህዝብ ባደረጉት ንግግር የኦሮሞ ህዝብ ለመብቱ መከበር ለበርካታ ዓመታት ባደረገው ትግል ብዙ ሺዎችን መስዋዕትነት ከፍሏል፣ ያ ዘመን ግን አልፏል፣ ኦሮሞ ነጻ ወጥቷል ብለው ነበር። ይሁንና የመብት ተሟጋች ድርጅቶች እንደሚሉት ባለፉት 5 ዓመታት ኢትዮጵያን በጥቅል ኦሮሚያን ደግሞ በተናጠል ያመሰቃቀለው የስልጣን፣ የጎሳ፣ የሀብት ክፍፍል፣ ጠቡ፣ ግጭትና ውጊያው የፈጀው ሰው ቁጥር በረጅም ጊዜ ታሪካቸው ታይቶ አይታወቅም። አሁን አገሪቱ ያለችበት ህግ የማይከበርበት፣ ሰብአዊ መብቶች በጣም ባስከፊ ሁኔታ የሚጣሱበት፣ እኔ በታሪክ እኔ እንኳን ሰብአዊ መብት ውስጥ በሰራሁበት 20 ዓመታት በላይ ጊዜ ውስጥ የመጨረሻ አስከፊ አስፈሪም የሰብአዊ መብት ሁኔታ ገጥሞን አያውቅም ይላሉ የመብት ተሟጋቹ ያሬድ ኃይለ ማርያም። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል የበላይ ኃላፊ ፊት ለፊት በሚደረግ ጦርነትና ውጊያ ከመያልቀው ህዝብ በተጨማሪ ገበሬዎችን፣ ተማሪዎች፣ ነጋዴዎች፣ የመንግስት ከፍተኛ ባለስልጣናት፣ ጄነራሎች፣ የሃይማኖት አባቶች፣ አባገዳዎች፣ የኪነሰዎች፣ ፖለቲከኞች አንድም በተናጠል አለም በጅምላ ተረሽነዋል ብለዋል። በቴ በጥይት ተደብድቦ በመገደል የመጀመሪያ አይደሉም፣ ምናልባትም የመጨረሻው ሆኖም በማለትም ጭምረ የኦሮሞ ህዝብ ጠቅላይ ሚኒስትር አብይ አህመድ እንዳሉት በርግጥ ራሱን በራሱ የሚያስተዳድር በራሱ ቋንቋና ባህል በነጻነት የሚዳኝ የሚገለገልበትንም ነጻነት አግኝቷል ቢባልም ሰላማዊ ሰው ግን እየተገደለ ታጣቂዎቹ እየተገዳደሉ መሆናቸውን ጠቅላይ ሚኒስትሩ አልካዱም። መገዳደል እንዲቆምም ጠይቀዋል። እንዴት ይቁም? ማንስ ያስቆመው? የኦሮሞ ህዝብ ባለፉት አመታት ያለቁ ውዶቹን ለመዘከር ገዳዮቹንስ ለፍርድ ለማቅረብ ሌላ ግድያ እንዳይደርስ ለመከላከል ሙሉ መብት አቅም ነጻነት አግኝቷል ቢባል በርግጥ ሐሰት ይሆናል።
ወዲህ ደግሞ አማራ ክልል አለ። የኢትዮጵያ ሁለተኛው ትልቅ ክልል አማራ። አምባቸው መኮንን፣ አሳመነው ጽጌን፣ ግርማ የሽጥላን፣ ሌሎች ከወለጋ እስከ ሰሜን ሸዋ ያለቁ ወገኖችን ለማስተዋወስ ተፈናቃዮቹንም ለማስተናገድ ፋታ የለውም። የአማራ ህዝብ መራዩ ላይ ያለቁ ወገኖችን ይሁንታ የላስታ የራያ ለማጣ ፖለቲከኞችን አሟሟት ለማጣራት ቀርቶ የየራሱንም የነገ ደህንነት ለማረጋገጥ ምንም ዋስትና የለውም። የክልሉ ርዕሰ ከተማ ባህር ዳር ግን አገልግሎት መስጠት አለመስጠቱ ቢያጠያይቅም ድልድይን አስመረቀች ተብሏል። ጠቅላይ ሚኒስትር አብይ አህመድም የክልሉን መሪዎች አድንቀው እንደ ነቀምት ሁሉም ለአመፁ ተዋጊዎች ጥሪ አደረጉ። ይብቃን መገዳደል፣ ጥፋት ይብቃን፣ አላስፈላጊና የማያሻግር ጉዞ ይብቃን፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ፣ ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ወዘተ አሉ ጠቅላይ ሚኒስትሩ። ገና እንዴት የጠቅላይ ሚኒስትሩ መልእክት ከነቀምትና ከባህር ዳር በሚሰማበት መሃል ባለፈው አርብ ሁለት ዓለም አቀፍ የመብት ተሟጋች ድርጅቶች በጋራ ባወጡት ዘገባ እንዳሉት የኢትዮጵያ የሰብአዊ መብት ይዞታ ከጊዜ ወደ ጊዜ እያሽቆለቆለ ይገኛል። Human Rights Watch እና Physician for Human Rights የተባሉ ድርጅቶች የጥናታቸው ውጤታቸውን የሀገራትን የሰብአዊ መብት ይዞታ ለሚገመግመው ለተባበሩት መንግስታት የሰብአዊ መብት ምክር ቤት አስረክበዋል። ምክር ቤቱም Universal Periodic Review የተባለውን ግምገማ በየሀገራቱ ላይ የሚያደርገው በየአራት ዓመት ከመንፈቁ ነው። የኢትዮጵያ የሰብአዊ መብት ይዞታ ከዚህ ቀደም 3 የተገምግሟል። የመጨረሻው የተደረገውም እንደ ጉርጉሮያን አቆጣጠር በ2019 ነበር። አራተኛው ዘንድሮ ይደረጋል። እንደ ሁለቱ ድርጅቶች ሁሉ ለምክር ቤቱ ዘገባ ያቀረበው የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል የበላይ ኃላፊ ያሬድ ኃይለ ማርያም የግምገማው ሂደት ረጅም፣ ብዙዎች የሚሳተፉበትና ብዙና ረጅም ስብስብ ሂደት ያለበት ነው ብለዋል። የዓለም ሀያል ሀብታም የዲሞክራሲና የሰብአዊ መብት ተቆርቋሪ ይባሉ የነበሩ መንግስታት ከጋዛ እስከ ዩክሬን በቀጥታና በተዘዋዋሪ የሚያደርሱት ግፍና ሰቆቃ አምነስቲ ኢንተርናሽናል በቅርቡ እንዳለው ከሁለተኛው የዓለም ጦርነት ፍጻሜ ወዲህ የጸናውን የዓለም የሰብአዊ ፖለቲካዊ የሕግና ስርዓትን እየመነቃቀረው ነው። በዚህ ሁኔታ መሃል ሀያላን መንግስታት የሌሎች መንግስታትን የሰብአዊ መብት ይዞታ የመገብገም የመተቸትና የመውቀስ ሞራልና ተአማኒነትን ያገኛሉ ብሎ ማሰብ የዋህነት ነው የሚሉ አስተያየት ሰጪዎች አሉ። የየራሳቸው ሀያል መንግስታት የሚያደርሱትን ግፍና በደል የሚያጋልጡት የመብት ተሟጋች ድርጅቶች ጩኸት ግን እንደቀጠለ ነው። በሚቀጥለው ህዳር በይፋ ይጀምራል ተባለው የኢትዮጵያ ሰብአዊ መብቶች ይዞታ ግምገማ የተጠናቀረው የሂውማን ራይትስ ዎችና የፊዚሽንስ ፎር ሂውማን ራይትስ ዘገባ እንደሚለው ኢትዮጵያም በሁሉም መስክ ለሰላማዊ ሰዎች እንቅስቃሴ አደገኛ ሀገር ናት። በዘገባው መሰረት ከትግራይ ጦርነት እስከ ወለጋ ጭፍጨፋ፣ ከአማራ ክልል ግጭት እስከ ሸገር ሲቲ ቤት ፈረሳ፣ ከመንገድ ላይ እገታ ግድያ እስከ መራዊ ርሸና፣ ከጋዜጠኞች እስራት እስከ ኢንተርኔት መቋረጥ ኢትዮጵያ ሁሉም አይነት ግፍና በደል የሚፈጸምባት ተጠያቂነት የሌለባት ህግና ስርዓት የፈረሰባት ሀገር ናት። ዘገባው በጣም አስፈሪ ዘቶች ያሉት ቢሆንም አቶ ያሬድ ግን ይህኮ ከሆነና ከመሆነው በጣም ትንሹ ነው ይላሉ። እዚህ ላይ የተዘረዘሩትን ያስፈራሉ ከተባለ ወደፊት ዶክመንት የሚደረገው ነገር ምናልባትም በዚህ ሪፖርት ከተዘረዘረው ነገር በብዙ እጥፍ እየገዘፈ ነው የሚሆነው። ወለጋ ውስጥ የተፈጸሙት የሰብአዊ መብት ጥሰቶች አካባቢው የግጭት ቀጠና በመሆኑ ገና አልተሰነዱም፣ አልተመረመሩም፣ በቤንሻንጉል ጉሙዝ፣ በጋምቤላም ወዘተ ብለዋል። ምክንያቱም ሁሉም በአንድ ጊዜ ስለማይሆንም የሂውማን ራይትስ ዎች እና የፊዚሽንስ ፎር ሂውማን ራይትስ ዘገባ እንደሚለው ትግራይ፣ አማራ፣ ኦሮሚያ፣ አፋር፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ሌሎች ስፍራዎችም ለተፈጸሙ ግድያ፣ እገታ፣ የሴቶች መደፈር፣ የሰዎች መፈናቀል ወዘተ የመንግስት የጸጥታ አስከባሪዎች፣ የኤርትራ ጦር፣ የትግራይ ተዋጊዎች፣ የአማራና የኦሮሚያ ክልል አማጺ ኃይላት፣ ሁሉም ወገኖች፣ ተባባሪ ሚሊሻዎችና ሌሎችም ታጣቂዎችና ዘራፊዎች በሙሉ ደረጃው ይለያይ እንጂ ተጠያቂ ናቸው። ኢትዮጵያ በአጭር ጊዜ ውስጥ መቶ ሺዎች ያለቁባት፣ የተደፈሩ ሚሊዮኖች፣ የተፈናቀሉ ብዙ ሚሊዮኖች የተራቡና የተሰደዱበት ጦርነት፣ ግጭት፣ ውጊያ፣ ጥቃትና በህይወት ያሉ ዜጎቿን በሰላም የመኖር ዋስትና ያሳጣው ምክንያት ብዙዎች ብዙ ጊዜ እንዳሉት ነገሩ ብዙ ነው። መሰረታዊ ምክንያት ግን የመብት ተሟጋቹ ያሬድ ኃይለ ማርያም እንደሚሉት መንግስት ህግና ስርዓትን አለማስከበሩ ነው። ከምስቅልቅሉ መውጫ መንገድ አለ ይሆን? አማጽያን፣ ተቃዋሚ ፖለቲከኞች፣ የመብት ተሟጋቾች
የፖለቲካ ተንታኞች ገዢው ፓርቲም ጭምር በየጊዜው በየፊናቸው መፍትሄ የሚሉትን ሐሳብ መጠቆማቸው አልቀረም። ስብሰባ ብለው ሰፋ ጠለቅ በሰላ አድርገው በየመፍትሄ ሐሳቦቹ ላይ ለመነጋገር ግን ሐሳብ ሰጪዎቹ ራሳቸው አልቻሉም ወይም አልፈለጉም አይስማሙም ወይም የአሜሪካ የአውሮፓዎችን ጫናና ሽምግልና ለክ እንደ ፕሪቶሪያው ይተብቃሉ ማለት ነው። ዘገባው የዶች ቬሌ አማርኛ ነው። በርካታ የምስራቅ አፍሪካ ሀገራት የኢንተርኔት መቆራረጥ እንዳጋጠማቸው ተገለጸ። የኢንተርኔት አገልግሎት መቆራረጥ ካጋጠማቸው የምስራቅ አፍሪካ ሀገራት መካከል ኬንያ፣ ሶማሊያ፣ ኡጋንዳ፣ ታንዛኒያ እና ሩዋንዳ ይገኙበታል ተብሏል። ተጠቃሚዎች ከኢንተርኔት አገልግሎት መቆራረጥና መንቀራፍ ጋር ተያይዞ ሲያማርሩም ተሰምቷል። የምስራቅ አፍሪካ ሀገራት የኢንተርኔት አገልግሎት የተቋረጠው ውቅያኖስ ውስጥ የተዘረጉም የኢንተርኔት መስመሮች ባልታወቀ ምክንያት በመቆረጣቸው እንደሆነ ተነግሯል። የኢንተርኔት ግንኙነትን የሚከታተለው ክላውድ ፍላር ራዳር እንዳለው በኢንተርኔት መቆራረጡ በኩፍኛ ከተጠቁ ሀገራት መካከል ታንዛኒያ ቀዳሚዋ ናት። የሀገሪቱ የኢንተርኔት ትራፊክ ፍሰት ከሚጠበቀው ደረጃ በ30 በመቶ ዝቅ ብሏል። የታንዛኒያ ሲቲዝን ጋዜጣም የተከሰተው የኢንተርኔት መቆራረጥ ዋና ዋና የኔትወርክ ቻናሎችን የጎዳ ነው ሲል ገልጿል። በርካታ ኬንያውያንም የኢንተርኔት መቆራረጡ እንዳማረራቸው ሲገልጹ ተሰምተዋል። ኤርቴል እና ሳፋሪኮም የተባሉ የኬንያ የቴሌኮም አገልግሎት አቅራቢ ድርጅቶችም የኢንተርኔት መቆራረጥ ችግሩ መከሰቱን ገልጸው ለማስተካከል እየሰሩ መሆናቸውን ለደንበኞቻቸው አስታውቀዋል። የኡጋንዳው የቴሌኮም አቅራቢ ድርጅት ኤርቴል ኡጋንዳ የኢንተርኔት አገልግሎት መቋረጡን እንደሚያውቀ ገለጸ ሲሆን የሩዋንዳው ኤምቲኤን ዓለም አቀፍ የኢንተርኔት ግንኙነት መስመር ላይ ብልሽት ማጋጠሙን ገልጿል። በማላዊ፣ ሞዛምቢክና ማዳጋስካርም የኢንተርኔት አገልግሎት መቆራረጥ እንዳጋጠማቸው ክላውድ ፍላር ራዳር አስታውቋል። ባሳለፍነው መጋቢት ወር በርካታ የምዕራብና ደቡብ አፍሪካ ሀገራት ተመሳሳይ የሆነ የኢንተርኔት መቆራረጥ ችግር አጋጥሟቸው ነበር። ደቡብ አፍሪካ፣ ናይጄሪያ፣ አይቮሪ ኮስት፣ ላይቤሪያ፣ ቤኒን፣ ጋና እና ቡርኪና ፋሶ በወቅቱም የኢንተርኔት መቆራረጥ ከተከሰተባቸው ሀገራት መካከል ተጠቃሽ ናቸው። በወቅቱ የተከሰተው ችግር ውቅያኖስ ውስጥ የተዘረጉ የኢንተርኔት መስመሮች ባልታወቀ ምክንያት በመቆረጣቸው እንደሆነ መገለጹ የሚታወስ ሲሆን በሚሊዮን የሚቆጠሩ ተጠቃሚዎችን ከፍተኛ የሆነ ጭንቅና ብስጭት ውስጥ ከቶ ነበር። በአማራ ክልል ሰሜን ሸዋ ዞን ሁለት ወረዳዎች የድሮን ጥቃት መፈጸሙን በተመለከተ ከአካባቢው አዳዲስ መረጃዎች እየወጡ ነው። ጥቃቱ በቀወትና ጣርማበር ወረዳዎች እንደተፈጸመ፣ ንጹሃን ዜጎችም እንደተገደሉ ተዘግቧል። አንድ አመት ባስቆጠረው የአማራ ክልል የመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች ግጭት መቋጫ አላገኘም። በትላንትናው ዕለት በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ ልዩ ስሙ ጉሎ ተብሎ በሚጠራ ስፍራ የድሮን ጥቃት መፈጸሙን ነዋሪዎች ነገሩኝ ሲል አላይን አማርኛ ዘግቧል። ለደህንነቱ በመፍራት ስሙ እንዳይጠቀስ የፈለገ የተሬ ቀበሌ ነዋሪ እንዳለው ትላንት ግንቦት 4 ቀን 2016 ዓመተ ምህረት ከቀኑ 7 ሰዓት ተኩል ላይ በመንደራችን ከባድ ፍንዳታ ተፈጥሮ ነበር። እኔን ጨምሮ የሰፈራችን ነዋሪዎች ፍንዳታው ወደ ተሰማበት ስፍራ ስንሄድ ጥቃቱ ጉሎ የመጀመሪያ ደረጃ ትምህርት ቤት ላይ እንደተፈጸመ አየን ሲል ተናግሯል። አስተያየት ሰጪው አክሎም በዚህ የድሮን ጥቃት 3 አርሶ አደሮች ወዲያውኑ ህይወታቸው ሲያልፍ በትምህርት ቤቱ ውስጥ ተኖር የነበረች ሴት መምህርትም ከባድ ጉዳት ደርሶባት ወደ ሆስፒታል ተልካለች ሲል ማክሏል። አንድ ሌላ አርሶ አደር በተመሳሳይ ከባድ ያካል ጉዳት ደርሶበት ወደ ሆስፒታል መወሰዱን አውቃለሁ ያለው ይህ ያይንማኝ አንድ አርሶ አደር ደግሞ ቀላል ጉዳት እንደደረሰበትም ተናግሯል። በአካባቢው በመንግስትና በፋኖች መካከል ውጊያ ከተጀመረ አንድ አመት እንደሆናቸው የሚናገሩት እኚህ ነዋሪ የመንግስት የጸጥታ ኃይሎች አልፎ አልፎ ብቅ እያሉ ንጹሃን ሰዎችን ፋኖን ተረዳችላችሁ እያሉ ወጣቶችን ይገድላሉ ብሏል ሲል አላይን አማርኛ ዘግቧል። በዚህ ምክንያትም የመንግስት የጸጥታ ኃይሎች መጡ ሲባል በተለይም ወጣቶች ወደ ጫካ እንደሚሄዱና እንደሚደበቁ ነው አስተያየት ሰጪው የገለጹት። በተመሳሳይ በዞኑ በጣርማበር ወረዳ በሚገኘው የመዘዙ ሁለተኛ ደረጃ ትምህርት ቤት ላይም የድሮን ጥቃት መፈጸሙን ስማቸው እንዳይጠቀስ የፈለጉ ነዋሪም ተናግረዋል ተብሏል። ነዋሪው እንደገለጹት በዚህ የድሮን ጥቃት በሰዎች ላይ ጉዳት ደርሷል። ጥቃቱም ዛሬ ግንቦት 5 ቀን 2016 ዓ.ም ተመረተ ከቀኑ 7 ሰዓት ላይ መድረሱን የገለጹት እኚህ ነዋሪ በጥቃቱ የተጎዱ ሰዎች ወደ ጤና ጣቢያ ሲገቡ መመልከታቸውን ተናግረዋል። የሰሜን ሸዋ ዞን ኮማንድ ፖስት ሰብሳቢና የሀገር መከላከያ ሰራዊት ተፈጸሙ ስለተባሉ የድሮን ጥቃቶችን ምላሽ እንዲሰጥ የተደረገው ጥረት አልተሳካም ብሏል የአላይና አማርኛ ዘገባም። የፌዴራል መንግስት ከአንድ አመት በፊት የክልል ልዩ ኃይሎችን መልሽ ያደራጃሉ የሚል ውሳኔ ማሳለፉን ተከትሎ በክልሉ የተነሳው ግጭት
የተባባሰ እንደሄደና በክልሉ ያስቸኳይ ጊዜ አዋጅ መታወጁ ይታወቃል። በአማራ ክልል በተደጋጋሚ በተፈጸሙ የድሮን ጥቃቶች ንጹሃን ዜጎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ዓለም አቀፍ የሰብአዊ መብት ተቋማትና ምዕራባውያን ሀገራት በወጧቸው ሪፖርቶች ላይ ጠቅሰዋል። እነዚህ ተቋማትና ሀገራት የድሮን ጥቃቶች እንዲቆሙ ንጹሃን ዜጎችም ከጥቃት እንዲጠበቁ ቢጠይቁም የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የድሮን ጥቃቱ እንደሚቀጥልና ኢላማውን የጠበቀ ጥቃት ማድረሳችንን እንቀጥላለን ሲሉ መላሽ መስጠታቸው አይዘነጋም። ሶማሊላንድ ከኢትዮጵያ ጋር የደረሰችበት የባህር በር መግቢያ ስምምነት አተገባበሩ ወደ ሁለተኛ ምዕራፍ ተሸጋግሯል አለች። የመግባቢያ ስምምነቱ አተገባበር ግብረ ኃይል ሰብሳቢ ባሽሃጆ ማር በመጀመሪያው ዙር የተግበራ ምዕራፍ ስብሰባዎችን የማካሄድ አማራጭ የባህር ኃይል ጣቢያ ቦታዎችን የመለየት ስራዎችና የህዝብ አስተያየቶችን የማካተት ስራዎችን ሲሰሩ እንደቆዩ መግለጻቸውን የራስ ገዟም የዜና ምንጮች ዘግበዋል። ሶማሊላንድ የመጨረሻውን የመግባቢያ ስምምነት ለመፈራረም በመተህድበት ሂደት ዙሪያ የሚያማክራትን አንድ የእንግሊዝ አማካሪ ኩባንያ መቅጠሯንም ሰብሳቢው መናገራቸውን ዘገባዎቹ አመልክተዋል። የኢትዮጵያ መንግስት የመግባቢያ ስምምነቱ አተገባበር ምን ደረጃ ላይ እንዳለ በቅርብ ጊዜያት ውስጥ መረጃ ሰጥቶ አያውቅም። ሶማሊያ በበኩሏም ኢትዮጵያ የመግባቢያ ስምምነቱን ሙሉ በሙሉ ካልሰረዘች በባህር በር ዙሪያ ከኢትዮጵያ ጋር አልነጋገርም በሚል አቋሟ እንደጸናች ነች። ምርጫ ቦርድ በስድስተኛው ዙር ጠቅላላ ምርጫ ሰኔ 9 ቀን ቀሪና ድጋሚ ምርጫ በሚያደርግባቸው ክልሎች የድምጽ ሰጪዎችን የመዝገባ የጊዜ ሰሌዳ ማራዘሙን አስተውቋል። ቦርዱ ቀሪ ምርጫ የሚካሄደው በቤንሻንጉል ጉሙዝና አፋር ክልል ሲሆን ድጋሚ ምርጫ የሚካሄደው ደግሞ በሶማሌ ክልል ጅግጅጋና በማዕከላዊ ኢትዮጵያ ክልል በመስቃንና ማረቆ ምርጫ ክልሎች ነው። ቦርዱ ከሚያዝያ 21 ቀን እስከ ግንቦት 5 ቀን የድምጽ ሰጪዎች መዝገባ ለማካሄድ አቅዶ ነበር። ሆኖም በተደራራቢ የህዝብና የሃይማኖት በዓላት ምክንያት አንዳንድ ድምጽ መስጫ በወቅቱ ባለመከፈታቸውና ፖለቲካ ፓርቲዎችም ጊዜው እንዲራዘም መጠየቃቸውን የጠቀሰው ቦርዱ የመራጮችን የመዝገባ ቀን እስከ ግንቦት 12 አራዝሚዋለሁ ይምብሏል። የህዝብ ማጠባቂ ተቋም ባለፉት 9 ወራት ከ29600 በላይ ቅሬታዎችን ከህዝብ መቀበሉን አስተውቋል። ተቋሙ በተጠቀሰው ጊዜ ውስጥ 26912 ሰዎች ያስተዳደር በደል እንደተፈጸመባቸው በመግለጽ አቤቱታ ማቅረባቸውን ጠቅሷል። በ9 ወራት ውስጥ ለመቀበል አቅዶ የነበረው 2823 የአቤቱታ መዝገቦች እንደነበር የገለጸው ተቋሙ የነጻ ጥሪ መቀበያ የስልክ መስመሩ ከተቋሙ አቅም በላይ በሆነ ምክንያት ለ7 ወራት አገልግሎት ባለመስጠቱና በአንዳንድ ክልሎች ባሉ የጸጥታ ችግሮች ሳቢያ 1454 የአቤቱታ መዝገቦችን ብቻ እንደተቀበለ ገልጿል። በተያያዘም የህዝብ ተወካዮች ምክር ቤት ለእንባ ጠባቂ ተቋም ምክትል ኮሚሽነሮችን ለመሾም የእጩ ጥቆማዎችን መቀበሉን ከቀናት በፊት መግለጹ አይዘነጋም። የኢትዮጵያ ንግድ ባንክ ለአምራች ኢንዱስትሪው 550 ቢሊዮን ብር ብድር ሰጥቻለሁ አለ። ልማት ባንክ በበኩሉ 30 ቢሊዮን ብር ብድር ሰጥቻለሁ ሲል ገልጿል። ባለፉት 9 ወራት 30 ቢሊዮን ብር ለአምራች ኢንዱስትሪው ብድር መስጠቱን የኢትዮጵያ ልማት ባንክ አስታውቋል። ንግድ ባንክ በበኩሉም አጠቃላይ ለብድር ከመደበው ካፒታል ውስጥ 50 በመቶን ወይም 550 ቢሊዮን ብር ለኢንዱስትሪዎች መስጠቱን የባንኩ ፕሬዝዳንት አቤሳኖ ገልጸዋል። ወደ ቤተሰቦቻችን ሰሞኑን ወደ እናንተ ባደረስ ነው የዜና ወጃችን በኦሮሚያ ክልል መቂ ከተማ የተገደሉትን የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር በቴዎርጌሳ ጉዳይን በተመለከተም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በግድያው ዙሪያ የጀመረውን ምርመራ አስመልክቶ በደረሰበት ጫና ማቆሙን ኮሚሽኑ ወደ ኦሮሚያ ክልላዊ መንግስት ለበላከው ደብዳቤ ላይ ገልጿል ሲል አዲስ ስታንዳርድ ማስነበቡን መዘገባችን ይታወሳል። ለመሆኑ አሁን ላይ የበቴዎርጌሳ ምርመራ ከምን ደረሰ የሚል ጥያቄ ተነስቷል። በአቶ በቴዎርጌሳ ግድያ ዙሪያ የሚደረገው ምርመራ የእውነት ቆሟል ወይስ እንደቀጠለ ነው በሚል ለኢትዮጵያ ሰብአዊ መብቶች ኮሚሽን የሰመኮ ጥያቄ ማቅረቡን ቲክፋ ኢትዮጵያ ዘግቧል። የኮሚሽኑ ምክትል ዋና ኮሚሽነር ራኬብ መለሰ በሰጡት ቃል ታዲያ ምርመራው ተጀምሯል እንደቀጠለ ነው ብለዋል። የምርመራው ሂደት ምን ይመስላል? በተጨባጭ የተገኙ ጉዳዮችስ አሉ ወይ ተብሎ ለቀረበላቸውም ጥያቄ ምርመራው እየተካሄደ ስለሆነ አስተያየት ለመስጠት ትንሽ ያስቸግራል ከማለት ውጪ ማብራሪያ ከመስጠት ተቆጥበዋል። ኦንጎይንግ ኢንቨስቲጌሽን ነው፣ የተወሰኑ ቻሌንጆች አሉ፣
ግን እየተነጋገር ነው ከክልሉ ባለስልጣናት ጋር ያወራ ነው ብለዋል። የኦሮሚያ ክልል መንግስት አቶ በቴ በተገደሉበት ወቅት ግድያው ባልታወቁ ሰዎች መፈጸሙን ገልጾ መርምሬ ለህዝብ ውጤቱን ይፋ አድርጋለሁ ማለት ይታወሳል። ይህን ካለ ሳምንታት ቢያልፉም እስካሁን ለህዝብ የተሰጠ ግልጽ የሆነ መረጃ ወይም ማብራሪያ ግን የለም።